እንደምን ውላችኋል ኢትዮጵያውያን ጤናና ሰላም በያላችሁበት ይብዛያለን የዩቱብ እለታዊ አንኳር መረጃዎች ወደ እናንተ ለማድረስ መጥቻለው እስከ ፍጻሜዎቻችን እንድት እንድትቆዩ እያልኩኝ ከመረጃዎቻችን መካከልም የኦሮሚያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ጴጥሮት መስርተናል በሚል መግለጫ የሰጡትና በእስር ላይ የነበሩት አባቶች ከእስር ስለመለቀቃቸው ነግራቸዋለን በሌላ መረጃችን ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቲያን አባቶች ጋራ ስለመወያየታቸው እነግራቸዋለን በሌላ መረጃችን በቤንሻንጉል ጉሙስ ክልል ከፍተኛ ውንብድና ና የሰዎች መሰወር ቢኖሩም ወንጀለኞች እየተጸየቁ አይደለም ሲል ባሮ ዲሞክራሲ ፓርቲ ስለምናገሩም እናግራቸዋለን። እነዚህና ሌሎች አንኳር መረጃዎችን አካትቻለው እስከ ፍጻሜዎቻችን አብሯችን ቆዩ እያልኩኝ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም መረጃዎቻችን በፍጥነት እንዲደርሳችሁ የደው በኩል መልእክቷንም በመጫን ከወደዳች ውስጥ ደግሞ ላይክ ና ሼር በማድረግ ለወዳጆቻቸው አጋሩ አብራችሁን ቆዩ በቀዳሚ መረጃችን የምንመለከተው የኦሮሚያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ጴጥሮስ መስርተናል በሚል መግለጫ የሰጡትና በእስር ላይ የነበሩት አባቶች ከእስር ስለመለቀቃቸው ነግራቸዋለን መንበረ ጴጥሮስ መስርተናል ያሉት አስር አባቶች ሌሎች አብሯቸው የነበሩ አስተባባሪዎች ግለሰቦች በኦሮሚያ ክልል በሸገር ከተማ መግለጫ መስጠታቸውን ተከትሎ ለአንድ ወር ከ18 ቀን ከታሰሩ በኋላ ከትላንትና በስቲያ ሰኞ ለት እያንዳንዳቸው በ ሺ ብር ዋስትና ከእስር መፈታታቸው ጠበቃቸው ገልጸዋል እንደ ጠበቃቸው ገለጻ በፖሊስ የተጠረጠሩበት ወንጀል ብሎ ያቀረበው አንደኛ ያልተፈቀደ መግለጫ መግለጫ ሁለተኛ ሃይማኖት ከሃይማኖት ጋር አጋጅታቸዋል ሶስተኛ ህዝብን በመንግስት ላይ እንዲነሳ አድርጋቸዋል የሚልም ነበረ በሸገር ከተማ ሆነ መንበረ ጴጥሮስ መስረተናል የሚል መግለጫ በሰጡበት ሰዓት ውስጥ የታሰሩት የሃይማኖት አባቶች በዋስትና ተፈተዋል ለእስር ተዳርገው ከነበሩት መካከል ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ማድረጋቸውን ገፍፍ ያለው ያለቻቸው አባ ገብረ ማርያም ነጋ ሲ አባ ወልደ ኢየሱስ ይፋ እንዲሁም አባ ወልደ ኢየሱስ ተስፋዬ እንደሚገኙበት መናገሩ የሚዘነጋም አይደለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ጴጥሮስ አቋቁመናል ብለው መግለጫ በሰጡበት ወቅት በሌላቸው ክህነት መግለጫ እንደሰጡና ድርጊቱም እንደምታወግዝ ገልጻ በህገ ወጥ ድርጊታቸው ቀጥለዋል ያለቻቸውን ቡድኖች በፍርድ እንደምጠይቅም አሳውቃ ነበረ ከዚህ ጋራ በተያዘ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋዶ ቤተ አባቶች ጋራም ተወያይተዋል ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ አባቶች ና ከተለያዩ የኢትዮጵያ ክፍሎች ተጉዘው ከተገኙ አባቶች ጋራ ነው የተወያዩት ጠቅላይ ሚኒስትሩ በማህበራዊ ትስር ገጻቸው ባሰፈሩት መልእክት የሃይማኖት አባቶች በማህበረሰቡ ውስጥ ወሳኝ ሚና ይጫወታሉም ብለዋል ከተለያዩ የህብረተሰብ ክፍሎች ጋር የተደረ ያሉ ውይይቶች መቀጠላቸውንም ገልጸው ዛሬ ከተለያዩ የሀገራችን ክፍሎች ተኩሰው በስብሰባው የተገኙ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ አባቶችን ተቀብለው ተወያይተዋልም ሲሉም ገልጸዋል ከተለያዩ የማህበረሰብ ክፍሎች ጋራ እየተደረገው ያሉ ውይይቶች መቀጠላቸውን ገልጸው ዛሬ ከተለያዩ የሀገራችን ክፍሎች ተኩሰው በስብሰባው የተገኙ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ቅዱስ ሲኖዶስ አባቶችን ተቀብለው ተወያይተናል ሲሉም ገልጸዋል የውይይቱ ተሳታፊዎች ሰላምና ጸጥታ የህብረተሰቡን የልማት ፍላጎቶች ቤተ ክርስቲያኒቷን ውስጥ ስላሉ የአስተዳደር ተግዳሮቶችም ብለው የሃይማኖት አባቶች ሰላቂ ሰላምን ለማረጋገጥ የሚኖረው ሚናን አስመልክቶ ነውም ተብሏል በሌላ መረጃችን በቤንሻንጉል ጉሙዝ ክልል ከፍተኛ ውንብድና ና የሰዎች መሰወር ቢኖርም ወንጀለኞቹ እየተቀጡ አይደለም ሲል ባሮ ዲሞክራሲ ፓርቲ ስለመግለጹ ነግራቸዋለን በቤንሻንጉል ጉሙዝ ክልል የተለያዩ ከተሞች በዜጎች ላይ ዘግናኝ የሆኑ የግድያ ወንጀሎች በተደጋጋሚ እየተፈጸሙ ሲሉ ባሮ ዲሞክራሲያዊ ፓርቲ በወጣው መግለጫ አስታውቋል በግልገል በለስ ከተማ ሁለት ወራት ባልበለጡ ጊዜ ውስጥ አንድ የፖሊስ ከፍተኛ መኮንን አንድ ወጣት የኮሌጅ ተማሪ የፓዊ ከተማ አንድ ከፍተኛ ጠበቃ የህግ አማካሪ በጥይት ተመተው ተገድለዋል ሲል ፓርቲውን በመግለጫው ገልጿል በተጨማሪም በወንብራ ወረዳ አንድ ባለሀብት በግፍ መገደላቸውንም ጠቅሰዋል እንዲሁም የካቲት 16 ቀን 2016 ዓም በአሶሳ ከተማ አቅራቢያ በሲስተር ትግስት ጥላሁን ላይ የተፈጸመው ዘግናኝ ጸለፋ የግድያ ወንጀል ድርጊት ተጠርጣል ተዘጋሪው እስከ ዛሬ ድረስ በቁጥጥር ስራ ለመዋሉን የዜጎች በህይወት የመኖር ዋስትና አደጋ ላይ መሆኑን ያመለክታል ሲል ፓርቲውን በመግለጫው ተናግሯል ባለፉት ስድስት ወራት በከተሞቹ የቡድን ዝርፊያውን ውንብድና ሰዎችን መሰወር ህጻናትን ማገት አሰቃቂ ግድያዎች እየተበራከቱ ቢሆንም አጥፊዎቹን ለህግ ቀርበው አስተማሪ እርምጃ እንዳልተወሰደባቸውም ፓርቲው ጠቁሟል ይህ ደግሞ በህብረተሰቡ ውስጥ ስጋት ጥርጣሬ ከመፍ ከመፍጠሩም በላይ በፍትህ ተቋማት ላይ አመኔታ ማጣቱን እያመጣ መሆኑንም ተናግረዋል በወዴፓ በክልሉ የተለያዩ አካባቢዎች የዜጎችን ህይወት እየነጠቁ ያሉ ወንጀለኞች ተይዘው ለህግ እንዲቀርቡ በህግ ቁጥጥር ስር የዋሉ ደግሞ ተገቢው ፍርድ እንዲያገኙም ጠይቋል እንዲሁም በመተከል ዞን ማንዱራ ወረዳ ለሰላም እጅ ያልሰጡ የታጠቁ ኃይሎች ጸብጫሪ እንቅስቃሴዎችን አካባቢን መልሶ ለግጭት የሚጋብዝ በመሆኑ የጸጥታ ኃይሎች ተ። ተገቢውን ጥንቃቄና እርምጃም እንዲወስዱ ፓርቲው አሳስቧል በካማሻ ዞን ሶዳል ወረዳ መነሻቸውን ከሱዳን ያደረጉት የተለያዩ አካላት በሰላማዊ ዜጎች ና አንድ የጸጥታ አባል ላይ ያደረሱት ግድያና ና አካል ጉዳት አካባቢው ላይ የጸጥታ ስጋትን ፈጥሯልም በማለት በመግለጫቸውም ተናግረዋል በሌላ መረጃችን የሱዳኑ የጦር መንግስታዊ የቴሌቪዥን ጣቢያ ከፈጣን ድጋፍ ሰጪ ሀይል በመንጠቅ ዳግም በእጁ ማስገባቱንም አስታውቋል የሱዳን ወታደሮች ከዋና ከተማዋ ካርቱም በናይል ማዶ በምትገኘው አምዱርማ የሚገኘውን የመንግስት ብሮድካስት ዋና መስሪያ ቤት መልሰው መያዛቸውን ጦሩ አስታውቋል ሰራዊቱ ከፈጣን ድጋፍ ሰጪ ሀይል አርኤስኤፍ ጋራ ባደረገው የ11 ወራት የእርስ ሲወርስ ጦርነት በኋላ እየተገኘ ስኬት ነው ተብሏል ጦርነቱ መንቀስቀሱን ተከትሎ አርኤስኤፍ ዋና የቴሌቪዥን መስሪያ ቤቱን ከሰራዊቱ በመቀማት በእጁ ማስገብቶት እንደነበር ይታወሳል በሱዳን ያለው ግጭት ስምንት ሚሊዮን ሰዎችን ከቤት ንብረታቸው እንዲፈናቀሉ ያደረገ ሲሆን ረሃብ እየተስፋፋ እንደሚሄድም ማስጠንቀቂያ እየተሰጠም ይገኛል በማህበራዊ ሚዲያ ላይ የተጋሩ ያሉ ቪዲዮዎች እንደሚያመለክቱት ወታደሮቹ በ ቱማ ከመንግስት ማሰራጫ በራፋ ላይ ድላቸውን ሲያከብሩ ይታያሉ ሰራዊቱ በመግለጫውም ትልቅ ድል ብሎታል ባለፈው የያዚያ ወር የመገናኛ ብዙሀን ህንፃውን አርኤስኤፍ ኃይሉ ቢነጥቅም ስርጭት ማስተላለፍ ግን አልቻለም ነበር የመንግስት ቴሌቪዥን ከሌላ ማሰራጫ ሰራዊቱ የሚደገፍ ይዞታዎችን ማሳየቱንም ቀጥሏል ጦርነቱ ከተቀሰቀሰ ጊዜ ጀምሮ ጦሩ እና አርኤስኤፍ ካርቱም ና በአዲስ ያሉትን ከተሞች ለመቆጣጠርም ተወክተዋል የተባበሩ መንግስታት ድርጅት የጸጥታዎች ምክር ቤት በተከበረው የረመዳን ወር የቶክስ አቆም ጥሪ ቢያቀርብም በመዲናዋ በርካታ አካባቢዎች ከፍተኛ ውጊያ አሁንም ቀጥሏል ግጭቱ የተፈጠረው ባለፈው መያዝያ ወር በጦር ኃይሉ መሪ ጀነራል አብዱልፈት አልቡርሃን ና በአርኤስፍ ኃላፊው መሐመድ ሀምዱ ዳጉ ወይም በቅጽል ስሙ ሄምቲ መካከል በአለም አቀፍ ደረጃ የተደገፈ የፖለቲካዊ እቅድ ወደ ሲቪል አገዛዝ ለመሸጋገር በተፈጠረው አለመግባባት እየተነሳም ነው ግጭቱ ሚሊዮኖችን ከማፈናቀሉ በላይ ካርቱም አውድሟታል ግጭቱ ሚሊዮኖችን ከማፈናቀሉም በላይ ካርቱምንም አውድሟታል ሰብአዊ ቀውስም አስከትሏል እንዲሁም በአገሪቱ ምዕራባያን ክፍል በዳርፉን በጎሳ ላይ ያነጻጸሩ ግድያዎችንም አስከትሏል የቶክስ አቁም ስምምነት ለማመቻቸት በርካታ አለም አቀፍ ሙከራ ራዎች ቢደረጉም ግን እስካሁን ድረስ አልተሳካም በሌላ መረጃችን የቦይንግ ኩባንያ ሚኒስጥሮችን ያጋለጠው ሰው ሞቶ ተገኘ ግለሰቡ በቦይንግ ኩባንያ ላይ የጥራት ችግርና ምቹ የስራ አካባቢ እንደሌለው መናገሩም ይታወሳል የቦይንግ ኩባንያ ሚስጥሮችን ያጋለጠው ሰው ሞቶ ተገኝቷል ጆን ባርኒት የተሰኘው አሜሪካዊ በግዙፉ አለማችን የአቪዥን ተቋም ቦይንግ ኩባንያ ውስጥ ለ32 ዓመትም ሰርቷል ከፈረንዶች 2017 ጀምሮ ቦንግን የለቀቀው ይህ የቀድሞ ሰራተኛ በድርጅቱ ውስጥ በጥራት ተቆጣጣሪነት የሰራ ሲሆን ስለ ድርጅቱ በርካታ ሚስጥሮችንም ይፍ አድርጓል በተለይም ባሳለፍ ነው ጥር ወር ላይ በ ሰባት ማክ ዘጠኝ አውሮፕላን ምርቶች ላይ የጥራት ችግር ከተከሰተ በኋላ ይህ ሰራተኛ በቦይንግ ምርቶች የጥራት ጉድለቶች እንዳሉ ለበርካታ ብዙሀን መገናኛ ቃለመጠይቅ አድርጎ ተናግሮ ነበር ይህ ግለሰብ በደቡባዊ ካሮላይን በመኖሪያ ቤቱ ሞቶ እንደተገኘ ሮይተርስም ዘግቧል እንደ ዘገባውም ከሆነ ባርኔት በሽጉጥ ራሱን አጥፍቷል ይሁንና የግለሰቡ ጠበቃ ደንበኛ የራሱን ማጥፈቷል ብሎ እንደማያምንም ተናግሯል ጠበቃው ማክሎ ቦኒ በጥሩ ስነ ልቦና ላይ ነበረ ስለ ወደፊቱም የነበረው ቅድ ጥሩ የሚባል ነበረ ራሱን አጥፍቷል የሚል እምነት የለኝምም ብሏል የቀድሞ ቀጣሪው ድርጅቱ ቦይንግ በበኩሉ ስለ ቀድሞ ሰራተኛ ሞት ማዘኑን ገልጾ ከቤተሰቦቹና ጓደኞቹ ጎን እንደሚቆምም በወጣው መግለጫ አስታውቋል ቦይንግ ኩባንያ ነው ጥር ወር ጀምሮ በተፈጠረው የሰ ሰባት ሰላሳ ሰባት ማክስ ዘጠኝ አውሮፕላን ጥራት ችግር ጋራ በተያዘ የምርት መዘጌት አክሲዮን ዋጋ መቀነስና የምርት መስተጓጉል ችግሮችም ተከስተውበታል የአሜሪካ ቪዥን ባለስልጣናት ቦይንግ ኩባንያ ሰባት ሰላሳ ሰባት ማክስ ዘጠኝ አውሮፕላን እንዳያመርት የተከሰተውንም የጥራት ችግር በሶስት ወራት ውስጥ እንዲፈታ ማስጠንቀቂያ መሰጥቶታል ቦይንግ በበኩሉ የሰባት ሰላሳ ሰባት ማክስ ዘጠኝ አውሮፕላን ምርት ሀላፊ ከሀላፊነቱን ነሳ ሲሆን በ90 ቀናት ውስጥም የተከሰቱትን የጥራት ችግሮች እንደሚፈታ ማስታውቆም ነበር ለለቱ የነበሩን አንኳር መረጃዎች እነዚህን ይመስሉ ነበር ኢትዮትብን ቀዳሚ ምርጫው ስላደረጉ እናመሰግናለን ላይክ ኮሜንት ሰብስክራይብ ማድረጉትን አይርሱ በቀጣይ በአዲስና በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩን